በከተማችን ያልነበረ የመሰረተ ልማት አይነት ይሄው ለአዲስ አበባ ነዋሪዎች፣ ለአዲስ አበባ ወጣቶች፣ ለአዲስ አበባ ህፃናት እንኳን ደስ ያላችሁ የሚል ትልቅ ብስራት አለን። ከእንጦጦ ተነስተን የቀበና ወንዝ ዳርቻን እስከ ቀበና ግድብ ድረስ ያለውን የመጀመሪያው ምዕራፍ አጠናቀናል። ከ10.5 ኪሎ ሜትር በላይ ርዝመት ያለው ከ33 ኪሎ ሜትር በላይ የእግረኛ መንገድ ያለው ሃይኪንግ ያለው በርካታ አዳዲስ የመሰረተ ልማቶች የተገነቡለት ለመጀመሪያ ጊዜ ደግሞ በከተማችን ውስጥ ግድብ እንገድባለን ብለን ቃል ገብተን ነበረ። ቀበና ላይ እነሆ ማለት እንወዳለን። ቀበና ላይ እነኚህ መሰረተ ልማቶች ሲሰሩ በርካታ ትርጉሞች አሏቸው። በቅድሚያ ቀበና ታሪካዊ ነው። ቀበና ብዙዎች ዘፍነውለታል፣ ዘምረውለታል። በዘፈን ነው ትዝታው አብሮን የከረመው እንጂ የቀበና ወንዝን አበላሽተ ነው በዘመናት መካከል አትክልቶቹ ዛፎቹ እየጠፉ እግዚአብሔር አምላክ ፈጣሪ አምላክ የሰጠን ያ ድንቅ ተፈጥሮ ያ ድንቅ ውሃ ጠፍቶ ደርቆ የፍሳሽ መውረጃ ብቻ ሆኖ የብክለት ምንጭ ሆኖ ከርሟል። በዚህ አይነት ሁኔታ ትውልድ አልፏል ማለት ነው። ነገር ግን እዚህ አካባቢ የተወለዱ ያደጉ ልጆች ቀበና ምን ያህል ትልቅ የፈጣሪ ስጦታ እንደነበረ በዘፈናቸው በዝማሪያቸው አንጎራጉረው ሊያስታውሱን እንድንናፍቀው ሊያደርጉን ሞክረዋል። ለምሳሌ ፀሐዬ ዮሐንስ ቀበና ቤና እንደምና እያለ ቤና እንደምና ቀበና ማፍጉበና ዳቅኔ ቀበና ይፈና የሚለው ትልቅ በተፈጥሮ ያገኘ ነው። ትልቅ የረፍት ቦታ ቀዝቀዝ ራሳችንን እናርግ አረፍን በልበት እያለ በኦሮምኛ ቋንቋ ሳይገድበው ይዘፍን ነበረ። በርግጥ እሱ በሚዘፍንበት ሰዓት ቀበና እሱ እንዳለው አልነበረም። ሄደን አረፍ ነፋስ የምንልበት ቀዝቀዝ የምንልበት ቦታ አይደለም። ለምን እንቃጠላለን ነው እያለ ለምን እንቃጠላለን? ምክንያቱም ተፈጥሮ ዲግሬድ አድርጓል እያለን ነው። እሱ ብቻ አይደለም። አሊ ብራ ቢሻን አዲስ አበባ እያለ የዘፈነው ዘፈን አዲስ አበባ ላይ ያሉ ተፈጥሯዊ ወንዞች ምን ያክል ድንቅ የተፈጣሪ ስጦታ እንደሆኑና ልንንከባከባቸው ይገባ እንደነበረ ጥሪ ሲያደርጉ ነው የኖሩት። ጊዜው ደርሶ ፈጣሪ አምላክ ረድቶን እነሆ ይሄው ብለን ለዚህኛው ትውልድ ማቅረብ ችለናል ማለት ነው።